ሰላም ጤና ይስጥልኝ የምንጊዜ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። በጅጋ ከተማ የመከላከያ ሰራዊት አባላት በሰላማዊ ዜጎች ላይ ግድያ መፈጸማቸው ተገለጸ። በምስራቅ ሐረርጌ የስድስት ወረዳ ነዋሪ የነፍስ አድን እርዳታ ይፈልጋል ተባለ። በዶክተር በለጠ ሞላና ዶክተር ለገሰ ቱሉ የሚመሩት ተቋማት ክፍያዎችን አላግባብ መፈጸማቸው ተገለጸ። የኢትዮጵያ መንግስት በሰብአዊ መብት ላይ የሚያደርሰውን ጥቃት ማቆም አለበት ሲል አምነስቲ ኢንተርናሽናል አሳሰበ። በዋግምራ ዞን በተባባሰው ረሃብ የሰዎችና የእንስሳት ህይወት ማለፉ ተገለጸ። ባለፉት አምስት ወራት በኢትዮጵያ 50 የሰብአዊ እርዳታ ሰራተኞች ህይወታቸውን አጥተዋል ተባለ። አንጋፋው አርቲስት ደበበ እሸቱ ለአዲስ አበባ ዩኒቨርሲቲ ፕሬዚዳንት ግልጽ ደብዳቤ ጻፈ። ጅጋ ከተማ ላይ የመከላከያ ሰራዊት አባላት በሰላማዊ ዜጎች ላይ ግድያ መፈጸማቸው ተገለጸ። ከአካባቢው ተመርጠው ፓርላማ የገቡት አቶ አበባው ደሳለው ከኤምኤስ ጋር ባደረጉት ቆይታ ያለፈው እሁድ ሰኔ 9 2016 ስለተፈጸመው ግድያ የሚከተለውን ገልጸዋል። እኔም እጅግ በጣም ያዘንኩት እጅግ በጣም ያሳዝናል። ከዚህ በፊት በተለያዩ ከተሞች የንጹሃን ጭፍጨፋዎች ነበሩ። እሱ መቆም እንዳለበት በተለያየ ጊዜ በምክር ቤትም በተለያዩ ሚዲያዎችም የተናገርንበት ሁኔታ የጠየቅንበት ሁኔታ መንግስት ነበረ። ነገር ግን ያ አልሰማ ብሎ ይኸው በእኔ ምርጫ ክልል እኔ ተወልጄ ባደግኩባት ከተማ እንዲሁም ሰፈሩም ራሱ ያደግኩበት ሰፈር ነው፣ ደንበጫበር ሰፈር ይባላል። ማዲያው ሞቢል በድሮ አጠራር ሞቢል ማዲያ አካባቢ ነው ይሄ ሁኔታ የተፈጠረው። እጅግ በጣም የሚያሳዝን ነው። እኔም ያገኘሁት መረጃ ምንድን ነው፣ ሁለት ፒካፖች ታጅቦ የሚሄድ የሆነ የጭነት መኪና ነበር። የመከላከያዎች ያ ጥይት አለው ተብሎ በመገመት በፋኖች ጥቃት እንደተፈጸመ ነው ፊት ለፊት ያለው ፒካፕ መኪና ላይ እና የተወሰኑ ሶስት መከላከያ አባላት እንደተገደሉ እና አንዱ እንደቆሰለ ነው የሰማሁት። በዚህ የተናደዱ የመከላከያ ሰራዊት አባላት ወደ አጠገብ የሚገኘው ጎህ ምግብ ቤት የሚባል አለ። ከማዲያው አጠገብ ያለ ምግብ ቤት ነው። እዛ አስፋልት ዳር ነው፣ እኔም በደንብ የማውቀው ቦታ ነው። ከዛ አስወጥተው ነው አስበርክከው፣ እንዲሁም ይህን ቤንዚን በማርከ አርከፍክፈዋል ሁሉ ነው የሚባለው። ምን ይሻላቸዋል? በዚህ በቤንዚን መቃጠላችሁ ወይስ በጥይት ይሻላቸዋል አይነት ነገር ብሎ እያማረጡ አይ ያረባካችሁን ንጹሃንን እኛ የለንበትም እያሉ እየለመኑ እያለቀሱ እየለመኑ እንደነበር ነው የሰማሁት። እንዲሁም ያመለጠ ከዛ ጥቃት ሁሉ ያመለጠ የባንክ ሰራተኛ ነበረ። እኔም እንደሰማሁት መረጃ የአቢሲኒያ ባንክ ከሞቱት ውስጥ ገድሏቸዋል፣ መጀመሪያ በጥይት ገድሏቸዋል። ከሞቱት ውስጥ አንደኛው የአቢሲኒያ ባንክ ማናጀር እንደሆነ በደንብ ቤተሰቦች ሳይቀሩ የሚያውቁት ሰው ነው ይሄ። ሌላ ደግሞ ሰራተኛ እዚሁ አቢሲኒያ ባንክ ሰራተኛ፣ የአዋሽ ባንክ ሰራተኛ፣ የሃይ ስኩል መምህር፣ የአንደኛ ደረጃ መምህር፣ ጸጉር አስተካካይ፣ የሞባይል ቤት ሰራተኛ ነው። ከእንትኑ ከምግብ ቤቱ በተጨማሪ ከጸጉር ቤትም አስወጥተዋል። ዳቦ ቤትም አካባቢ ገብተው እንዲሁ ንብረት ሁሉ የመውሰድ ነገር አለ ሰው ሲያጡ። ከመኖሪያ ቤት ሁሉ ሳይቀር እዛው አካባቢ ያለ ከመኖሪያ ቤት ሁሉ እንዳስወጡ እና የሞባይል ጥገና የሚሰራ ልጅ አስወጥተው የገደሉበት ሁኔታ ነው ያለው። ቁጥሩ ያው ይለያያል። እስካሁን የተለያዩ ነው። ከ15 እስከ 25 የሚደርስ ቁጥር ነው የሚጠቀሰው። ኮንፈርምድ የሆኑ ስም ዝርዝር ገና እየተጠባበቅን ነው፣ ግን አሉ። እናንተ ያደረው ያገኛቸው ስም ዝርዝር በእርግጥ አለ። እኛ እስካሁን 12 ሰዎች ስም ዝርዝር አግኝተናል። ከዛ ውስጥ ምናልባት የሚያረጋግጡልኝ ከሆነ አቶ ዘመነ አቢሲኒያ ባንክ ስራ አስኪያጅ ተብሎ ምስክሮች ተናግረዋል። ከዛው ከጅጋ አቶ ሀብታሙ አለማየሁ አቢሲኒያ ባንክ ሰራተኛ፣ መምህር ጌታነ ንጉሴ፣ አቶ ሰፊና አበባው የአዋሽ ባንክ ሰራተኛ፣ ፋንታውን ሞባይል ቴክኒሽያን፣ ታዴ ባጃጅ ሾፌር፣ መኮንን በድለላ ስራ የሚተዳደር ሻምበል ባለባጃጅ፣ አለሙ ጸጉር ቤት፣ ደስ የተባለ እንደዚሁ ጋራጅ ውስጥ የሚሰራ ዝናሽ፣ በከተማው የምትታወቅ የአእምሮ በሽተኛ፣ እነዚህን ስሞች ሰጥተውናል። ሀብታሙ እና ዋሴ የተባሉ በተለይ የግሮሰሪ ውስጥ
ጎግረሰሪስ ከረምቡላ የሚያጫውት እነዚህ ደግሞ ቆስለው ሆስፒታል እንደሚገኙ ነው የተነገረንና እርሶ የዛው አከባቢ የምክር ቤት ተወካይ ምናልባት ህዝቡ ድምጽ ሰጥቶ ወደ ተወካዮች ምክር ቤት እንዲገቡ ካደረጉት መካከል ስለሆነ መረጃው ከህዝቡ ያገኛሉ በሚልም ነው ለማረጋጋት የፈለግነው። ልክ ነው የተለያዩ ሰዎች እዛው ሰፈር ቤተሰቦች ሳይቀሩ እዛው ሰፈር ናቸው የሚኖሩት እና ይህን መረጃ ያገኙት ከቤተሰቦችም ጭምር ነው እና እንዳልከው ነው አንተ ትክክል። ቆስሎም ያመለጡ አንድ ለምሳሌ ቆሰለ ልጅ አብሮ አደጌ ነው። አብሮ አደጌ ሀብቱ ይባላል መራዊ ከተማ ውስጥ የሃይ ስኩል አስተማሪ ነው። ስራ ስለሌለ ወደ ቤተሰቦቹ በመጣበት የቆሰለ አሁን ጥይት ውስጥ ነበረ ሰውነት ውስጥ እንደወጣለት የሰማሁት የሰፈሬ ልጅ አብሮ አደጌ ነው ለምሳሌ ሀብቱ የሚባል። ሌላም አንድ የባንክ ቤት ሰራተኛ ሲያመልጥ የቆሰለ እንዲሁ ያመለጠ ሁሉ አውቃለሁኝ። እዛው ከአቢሲኒያ ባንክ ሰራተኛ ነበረ እና ልክ ነው እንደዚህ ነው አይነት ጭፍጨፋ ነው የተካሄደው። ከታጠቁ ኃይሎች አንድም ሰው እንዳልተመታ እነሱ ጥቃቱን ካደረሱ በኋላ እንደጠፉ ነው ያለኝ መረጃ። እንግዲህ ፋኖቹ አጋጣሚ ሁለቱም ተዋጊ ኃይሎች የምናገረው የተለያዩ ሰዎችንም ለማግኘት ከተማ ላይ በፍጹም ውጊያ መኖር የለበትም። ያው አማራጩ ተናገር ያለው ወደ ድርድር መምጣት ነው፣ ግን ድርድር ላይ እስኪደረስ ድረስ ያው ጊዜ ሊወስድ ይችላል። ከተማ ላይ ግን በፍጹም ውጊያ ሊካሄድ አይገባም። ከፍተኛ የሰብአዊ መብት ጥሰት፣ ከፍተኛ ንጹሐን ግድያን ነው የምናተርፈው። ከዚህ በፊት በመራዊ ከተማ አይተናል፣ በተለያዩ ቦታዎች አይተናል። ከተማ ላይ በፍጹም ውጊያ ሊኖር አይገባም። በዋግምራ ዞን በተባባሰው ረሃብ የሰዎችና የእንስሳት ህይወት ማለፉ ተገለጸ። በዋግምራ ብሔረሰብ አስተዳደር ዞን በሰሃላ ሰየምት ወረዳ በ2015-16 የምርት ዘመን የተከሰተው ድርቅ ያስከተለው ረሃብ ጉዳቱ በመባባሱ ባለፈው ሳምንት በቢላዛ ቀበሌ የሁለት ሰዎች ህይወት ማለፉን የቀበሌው አስተዳደር አስታውቋል። የድርቁ ሁኔታም እየከፋ መሆኑን ለአሜሪካ ድምጽ የገለጸው የወረዳው አስተዳደር ተጨማሪ 5000 እንስሳትም መሞታቸውን አመልክቷል። አስቸኳይ የምግብ እርዳታ የሚያስፈልጋቸው ከ46000 በላይ ሰዎች በወረዳው መኖራቸውን የገለጹት ዋና አስተዳዳሪው ለተጎጂዎች የእርዳታ እህል የሚያጓጉዙ ተሽከርካሪዎች በጸጥታው ችግር ምክንያት ወደ አካባቢው ለመምጣት ፈቃደኛ አለመሆናቸው እንዲሁም የተሰበረው የተከዜ ድልድይ ያለመጠገኑ ችግሩን አባብሶታል ብለዋል። የዋግምራ ብሔረሰብ አስተዳደር ዞን የመንገዱን ችግር እንዲከታተል ኃላፊነት እንደተሰጠው የጠቆሙት የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽነር ዲያቆን ተስፋው ባያብል በበኩላቸው ችግሩ ከተቀረፈ የእርዳታ እህል ለመላክ ዝግጁ መሆናቸውን ገልጸዋል። በዞኑ በሳህላ ሰየምት ወረዳ ቢላዛ ቀበሌ በ2015-16 የመኸር ምርት ዘመን ከተከሰተው ድርቅ ጋር በተያያዘ የቀጠለው የረሃብ ጉዳት አሁንም ለሰዎች ህይወት ማለፍ ምክንያት እየሆነ እንደሚገኝ አስተዳዳሪው አቶ ማለደ ብሬ ገልጸዋል። ባለፈው የመኸር ምርት ዘመን በዞኑ ያጋጠመው የዝናብ እጥረት ባስከተለው ረሃብ 6 ሰዎችና ከ10000 በላይ የቤት እንስሳት መሞታቸውን የዞኑ የአደጋ መከላከልና ምግብ ዋስትና ኮሚሽን ማስተባበሪያ ጽህፈት ቤት ኃላፊ አቶ ምህረት መላክ ባለፈው ታህሳስ ወር ለአሜሪካ ድምጽ መናገራቸው ይታወሳል። በዞኑ በ26 ወረዳዎች ውስጥ የሚኖር ከ400000 በላይ ህዝብ አስቸኳይ የምግብ እህል እርዳታ እንደሚያስፈልገውና ከ1.2 ሚሊዮን በላይ እንስሳትም የመኖ እጥረት እንዳለባቸው ኃላፊው በወቅቱ ሲገልጹ፣ በቂ እርዳታ ግን ወደ ዞኑ እየገባ እንዳልሆነም ተናግረዋል። የሳህላ ሰየምት ወረዳ አስተዳዳሪ አቶ ሲሳይ ብሩ ለአሜሪካ ድምጽ እንዳስረዱት ወረዳው ከፍተኛ የእንስሳት ሀብት ቢኖረውም ከድርቁ ጉዳት የተነሳ ቁጥራቸው እየተመናመነ ይገኛል። በቅርቡም በሺዎች የሚቆጠሩ ተጨማሪ እንስሳት ሞተዋል ብለዋል አቶ ሲሳይ። ለረሃቡ መባባስ የእርዳታ እህል የሚያጓጉዙ ተሽከርካሪዎች በጸጥታው ችግር ምክንያት ወደ አካባቢው ለመምጣት ፈቃደኛ አለመሆናቸው እንዲሁም የተሰበረው የተከዜ ድልድይ ተመልሶ አለመጠገቡን ምክንያት እንደሆኑ ዋና አስተዳዳሪው ጠቅሰዋል። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽነር ዲያቆን ተስፋው ባያብል የእርዳታ እህል እንዳልተላካም ነው፣ እንቅፋት የሆነውም የተከዜ ድልድይ አለመጠገን ነው ብለዋል። የዞኑ አስተዳደር የመንገዱን ችግር እንዲፈታ ትዕዛዝ እንደተሰጠው ኮሚሽነሩ ጠቁመው ችግሩ ከተፈታ የእርዳታ እህል ለመላክ ዝግጁ እንደሆኑ ገልጸዋል ሲል የአሜሪካ ድምጽ ዘግቧል።
የኢትዮጵያ መንግስት በሰብአዊ መብት ላይ የሚያደርሰውን ጥቃት ማቆም አለበት ሲል አምነስቲ ኢንተርናሽናል አሳሰበ። የኢትዮጵያ ባለስልጣናት ፓሲፊክ ምህዳሩና ገለልተኛ የሀገር ውስጥ የሰብአዊ መብት ተሟጋች ድርጅቶች ላይ እየወሰዱ ያለውን አካላዊና ዲጂታል ክትትል፣ የቃላት ትንኮሳ፣ ማስፈራራትና ዛቻን ጨምሮ እያባባሱ ያሉትን እርምጃዎች በአስቸኳይ ማቆም አለባቸው ሲሉ አምስት ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች ዛሬ አስታውቀዋል። እነዚህ ድርጊቶች አስደንጋጭ ምልክትን የሚልኩና የሰብአዊ መብት ተሟጋች ድርጅቶችን በሀገሪቱ ውስጥ የሰብአዊ መብቶችንና ተጠያቂነትን ለማስፈንና ለመጠበቅ የሚያደርጉትን ተግባራቸውን እንዳይፈጽሙ ያግዳቸዋል ብለዋል። ከቅርብ ወራት ወዲህ የኢትዮጵያ የደህንነትና የስለላ ኃይሎች በኢትዮጵያ የረጅም ጊዜ ነፃ የሰብአዊ መብት ተሟጋች ድርጅት የሆነውን የኢትዮጵያ ሰብአዊ መብቶች ጉባኤ ጨምሮ በሀገሪቱ ውስጥ ባሉ ታዋቂ የኢትዮጵያ ሰብአዊ መብት ተሟጋች ድርጅቶች ላይ የሚያደርሱትን ማስፈራራት፣ ወከባና ዛቻ ጨምረዋል ሲሉ ገልጸዋል። ከጥር 2024 ጀምሮ የመንግስት የደህንነት ኃይሎች የሰብአዊ መብት ድርጅት ሰራተኞችን በስራ ቦታቸውና በመኖሪያ ቤታቸው ጭምር በመከታተል የሰብአዊ መብት ክትትላቸውን እንዲያቆሙና ሪፖርት ማድረጋቸውንም እንዲያቆሙ ማስገደዳቸውን ነው የገለጹት። ማስፈራራቱና ዛቻው ከቅርብ ሳምንታት ወዲህ ደግሞ በእጅጉ መጨመሩን አምነስቲ አስታውቋል። በግንቦት 23 የኢትዮጵያ ሰብአዊ መብቶች ጉባኤ የአዲስ አበባ ቅርንጫፍ ቢሮውን የደህንነት አባላት መረጃ ፍለጋ በሚል መበርበራቸውንና በሂደቱም ሁለት የቢሮው ሰራተኞች ላይ ማስፈራሪያና ዛቻ ማድረሳቸውን እንደ ምሳሌ ያነሳው አምነስቲ ኢሰመጉ በዛ ወር ላይ የደረሰበት ያለው ማስፈራሪያና ዛቻ አሁንም ተባብሶ መቀጠሉን አስታውቆ ነበር። የሰብአዊ መብት ተሟጋች ድርጅቶች የኢትዮጵያ ሲቪል ማህበረሰብ ድርጅት ካለፈው ዓመት ነሐሴ ጀምሮ አዲስ ሰብአዊ መብት ላይ የሚሰሩ ሲቪል ድርጅቶችን መመዝገብ ማቆሙ እንዳሳሰባቸው መግለጻቸውን አምነስቲ አስታውቋል። የተለያዩ የሚዲያ ባለሙያዎች ያቋቋሙት የኢትዮጵያ የፕሬስ ነጻነት ተሟጋቾች ባወጣው አዲስ ሪፖርት ላይ ከፈረንጆቹ 2019 ጀምሮ ወደ 200 የሚጠጉ ጋዜጠኞች በመንግስት መታሰራቸውን ይፋ አድርጓል። ኮሚቴው እስከ 2023 ድረስ ደግሞ 8 ጋዜጠኞች በወህኒ ቤት እንደሚገኙ ገልጾ 4ቱ ጋዜጠኞች በሽብር ወንጀል የተከሰሱ መሆናቸውን በማንሳት ጥፋተኛ ሆነው ከተገኙ የሞት ቅጣት ሊጠብቃቸው እንደሚችል መግለጹን አምነስቲ ኢንተርናሽናል ገልጿል። ዘገባው የኢትዮ ኤፍኤም 107.8 ነው። በኦሮሚያ ክልል ምስራቅ ሐረርጌ ዞን 6 ወረዳዎች የተከሰተው ድርቅ ያስከተለው ረሃብ በበርካታ ነዋሪዎች ላይ ከፍተኛ ሰብአዊ ችግር እያስከተለ ስለመሆኑ ከእነዚሁ ወረዳዎች አሰባሰብኳቸው ያላቸው መረጃዎች እንደሚያመለክቱ ጠቅሶ ዋዜማ የሚከተለውን ዘግቧል። የምስራቅ ሐረርጌው ድርቅ ከተከሰተባቸው የዞን ወረዳዎች መካከል ጭናክሰን፣ መልካበሎ፣ ሚደጋ፣ ፈዲስ፣ መዩ ሙሉኬ እና ቁምቢ ይገኙበታል። ግለሰቦችና ማህበራት ከሚያደርጉት ድጋፍ በዘለለ በመንግስት በኩል ድጋፍ እየተደረገ አለመሆኑን ነዋሪዎች ይናገራሉ። እንኳን የዝናብ እጥረት ገጥሞት ቀድሞውንም አካባቢው ከፍተኛ የሆነ የውሃ እጥረት ያለበት ነው የሚሉት ነዋሪዎች የአካባቢው ነዋሪ ረጅም ርቀት በእግሩ በመሄድ ቢሲዲሞ ከሚባል ስፍራ የመጠጥ ውሃ እንደሚቀዳ ተናግረዋል። ጉዳቱ በሰዎች ላይ ብቻም ሳይሆን በእንስሳት ላይም ከፍተኛ ጉዳት እያደረሰ እንደሆነና አካባቢው ምንም ውሃ ባለመኖሩ ከብቶቻቸውን ወደ ባቢሌ በመንዳት ውሃ ለማጠጣት እንደተገደዱ ነዋሪዎች ለዋዜማ ተናግረዋል። እነዚሁ ነዋሪዎች እንደሚሉት ቀደም ብለው የነበሩት መንግስታት አካባቢው ላይ በተደጋጋሚ ድርቅ ስለሚከሰት አስቀድመው የመከላከልና ረሃብ ከተከሰተም በሰዎችና እንስሳት ላይ ከፍ ያለ ጉዳት እንዳይደርስ ስራ ይሰሩ ነበር። በዞኑ ጃርሶና አነኖ በተባሉ ስፍራዎችና በምዕራብ ሐረርጌ ዞን ጭሮ ከተማም በተመሳሳይ ትልልቅ መጋዘኖችን በማዘጋጀትና በእነዚህ መጋዘኖችም ስንዴና ዘይትን የመሳሰሉ የምግብ ግብዓቶችን ቀድሞ በማከማቸት የጉዳቱን መጠን ለመቀነስ ከፍተኛ ጥረት ይደረግ እንደነበር የዓይን እማኝ ነን ሲሉ ንጽጽራቸውን በማስረጃ ይጠቅሳሉ። አሁን ግን ይህን መሰሉ የቅድመ መከላከል ስራ በመንግስት በኩል እየተሰራ ባለመሆኑ ህብረተሰቡ በከፍተኛ መጠን ለረሃብ መጋለጡን ይናገራሉ። በዚህ ወቅት ያጋጠመው ድርቅ ያስከተለውን ረሃብ በመሸሽ ነዋሪዎቹ በተለይ ወደ ሐረር ከተማና ወደ መሀል አገር በመፍለስ ላይ ይገኛሉ ያሉት ምንጮች፣ በተለይም አርብ ቀን በሐረር ከተማ እነዚህ አካባቢዎች መጥተው ጎዳናዎች ላይ የሚለምኑ የድርቁን ተጠቂዎች መመልከት የተለመደ ሆኗልም ሲሉ የረሃቡን አስከፊነት ያስረዳሉ። አስተያየት እንዲሰጥ የጋበዝነው የኦሮሚያ ክልል አስተዳደር ፕሬዚዳንቱ ጽህፈት ቤት ጥያቄያችንን ከሰማ በኋላ መልስ ለመስጠት ፈቃደኛ ሳይሆን ቀርቷል ብሏል ዋዜማ በዘገባው።
16 የፌደራሉ መንግስት መስሪያ ቤቶች በስራ ገበታቸው ለሌሉና ለተሰናበቱ ሰራተኞች ግማሽ ሚሊዮን ብር ገደማ ክፍያ ከህግ ውጪ መፈጸማቸውን ዋና ኦዲተር አጋለጠ። የኢኖቬሽንና ቴክኖሎጂ ሚኒስቴር ከደንብና መመሪያ ውጪ 3 ሚሊዮን ብር ክፍያ በመፈጸም በቀዳሚነት ሲቀመጥ፣ የመንግስት ኮሚኒኬሽን አገልግሎት ሚኒስቴር በሁለተኛነት ይከተላል። ይህ የተነገረው የፌደራል ዋና ኦዲተር መስሪያ ቤት የ2015 በጀት ዓመት የፌደራል መንግስት መስሪያ ቤቶች የፋይናንስ ህጋዊነት ኦዲትና የክዋኔ ኦዲት ሪፖርትን በዛሬው ዕለት ለህዝብ እንደራሴዎች ምክር ቤት ባቀረበበት ወቅት ነው። ዋና ኦዲተር መሰረት ዳምጤ በንባብ ባቀረቡት በዚህ ሪፖርት 30 የፌደራል መንግስት መስሪያ ቤቶች 16 ሚሊዮን 470 ሺህ ብር ከደንብና መመሪያ ውጪ አላግባብ መክፈላቸውን አረጋግጠዋል። ከነዚህ ከህግ ውጪ ክፍያ ከፈጸሙ የመንግስት መስሪያ ቤቶች መካከል በአማራ ብሔራዊ ንቅናቄ አብን ሊቀመንበር ዶክተር በለጠ ሞላ የሚመራው የኢኖቬሽንና ቴክኖሎጂ ሚኒስቴር 3 ሚሊዮን ብር ከደንብና መመሪያ ውጪ በመፈጸም በቀዳሚነት ተቀምጧል። በዶክተር ለገሰ ቱሉ የሚመራው የመንግስት ኮሚኒኬሽን አገልግሎት ሚኒስቴር ደግሞ ብር 2 ሚሊዮን 889 ሺህ ክፍያዎችን አላግባብ ከደንብና መመሪያ ውጪ መፈጸማቸውን በኦዲት መረጋገጡን ዋና ኦዲተሯ ለእንደራሴዎቹ አስረድተዋል። ኮተቤ የትምህርት ዩኒቨርሲቲ፣ የመደውላቡ ዩኒቨርሲቲዎች ከህግ ውጪ ክፍያዎችን ከፈጸሙ ተቋማት መካከል ዋነኞቹ መሆናቸው ተመላክቷል። ዋና ኦዲተሯ ይህንን ከደንብና መመሪያ ውጪ የተፈጸሙ ክፍያዎችን ከዘረዘሩ በኋላ ተቋማቱ ደንብና መመሪያ ተከትለው ክፍያ እንዲፈጽሙ አላግባብ የከፈሉትንም ተመላሽ እንዲያደርጉ አሳስበዋል። በዋና ኦዲተሯ በኩል የቀረበው ሌላው የኦዲት ክዋኔ ሪፖርት በመስሪያ ቤት ውስጥ ለሌሉና ለተሰናበቱ ሰዎች የተከፈሉ ክፍያዎችን ይመለከታል። በዚህም በ16 መስሪያ ቤቶች በስራ ላይ ለሌሉና ለተሰናበቱ ሰራተኞች ከ485 ሺህ ብር በላይ አላግባብ ክፍያ መፈጸሙ ተረጋግጧል። እንደ ሪፖርቱ ከሆነ በ2014 እና ከዚያ በፊት 92 መስሪያ ቤቶች ተመላሽ እንዲያደርጉ በሚል አስተያየት ከተሰጠበት 443 ሚሊዮን ብር ከ23,000 ዶላር በላይ ገንዘብ ተመላሽ የሆነው 11% ብቻ ወይም 48.2 ሚሊዮን ያህል መሆኑን መሰረት ዳምጤ በሪፖርታቸው አቅርበዋል። ይህም ማለት 89% ወይም 394.8 ሚሊዮን ብሩ ተመላሽ አልተደረገም። ዘገባው የአሻም ቲቪ ነው። ባለፉት 5 ወራት በኢትዮጵያ 50 የሰብአዊ እርዳታ ሰራተኞች ህይወታቸውን አጥተዋል ተባለ። በኢትዮጵያ ባለፉት 5 ወራት 50 የሚሆኑ የሰብአዊ እርዳታ ሰራተኞች በሰብአዊ አገልግሎት ላይ ያሉ ህይወታቸውን ማጣታቸውን የዓለም የምግብ ፕሮግራም ባወጣው ሪፖርት አስታወቀ። ተቋሙ ባወጣው ሪፖርት በሀገሪቱ ያለው የጸጥታ ችግር በተለያዩ አካባቢዎች በሚያደርሰው የሰብአዊ እርዳታ አገልግሎት እንቅስቃሴ ላይ ተጽዕኖ እያሳደረ መሆኑን ገልጿል። በቅርቡ የዓለም የምግብ ፕሮግራም አጋር ድርጅት ሹፌር በአማራ ክልል እንደተገደለ ያስታወሰው ተቋሙ ህይወታቸውን ያጡ የሰብአዊ እርዳታ አገልግሎት ሰጪ ሰራተኞች ቁጥር 50 መድረሱንም ነው የገለጸው። ዘገባው የቴግቫ ሜጋዚን ነው። አንጋፋው አርቲስት ደበበ እሸቱ ለአዲስ አበባ ዩኒቨርሲቲ ፕሬዝዳንት ግልጽ ደብዳቤ ጻፈ። ከጋዜጠኛ ጌጡ ተመስገን የማህበራዊ ትስስር ገጽ ያገኘሁትን ደብዳቤ እንደሚከተለው አቀርብላችኋለሁ። መካነ አእምሮ፣ እውቀት፣ እውነት፣ ጥበብና የማደግ ህልም የምንሻበትና ከገዛ ራሳችን ጀምሮ ስለ ሁሉ ለውጥ የምንተጋበት ታላቅ ስፍራ ነው። እውቀት፣ ክህሎትና አመለካከት ከዘመን ፍሰት ጋር እየተመመ ወይም እየተላተመ እዚህ ደርሷል። ሀገራችን በከፍተኛ ትምህርት አይኗን ስትገልጥ ደረጃውን በጠበቀና ጥራቱ የተመሰከረለት እንዲሆን ሆኖ ነበር የተዋቀረው። በዚያን ጊዜ ኮሌጅ ይባል በነበረበት ወቅት ምጡቅ ብሩህ አእምሮ ያላቸው ተፈትነው ተመዝነው ተመርጠው ነበር ይገቡ የነበረው። አስተዳደራዊ ስርዓቱ የመምህራኖቹ ጥራት የተማሪዎቹን ብቃት የተጣጣመ ነበር። ከዚያን ጊዜ አንስቶ በእድገትና በአጋጣሚ ንጉሠ ነገሥቱ ቤተ መንግስታቸውን የቀዳማዊ ኃይለሥላሴ ዩኒቨርሲቲ ተብሎ ለእውቀት መቅሰሚያነት እንዲሆን ወስነው ሰጡ። የመጀመሪያዎቹ በዩኒቨርሲቲ ፕሬዝዳንትነት ይመሩ የነበሩት የካናዳ ተወላጆች ሆነው ስርዓተ ትምህርቱንም አዋቅረው ከብዙ የውጭ ዩኒቨርሲቲዎች ጋር ግንባር ፈጥረው መልካም ደረጃ አድርሰውታል። በኋላም ኢትዮጵያውያን እንዲመሩት ሲደረግ ደረጃው እንዳይወርድ መምህራኑ ካናዳውያን ከኢትዮጵያውያኑ ጋር በመሆን የትምህርት ስርዓቱን ለማዘመን በሚያስችል መልኩ የመግባቢያ ሰነድ ከበርካታ እውቅና ዓለም አቀፍ ዩኒቨርሲቲዎች ጋር በመፈራረም ራሱም ታዋቂ ለመሆን የበቃ
ዩኒቨርሲቲ ሆኖ ነበር። አሁንስ ዩኒቨርሲቲያችን የነበረውን ዕውቅናና ተቀባይነቱን ያወረደው በአንድ ጊዜ የዓመታት የማስተማር ልምድና ዕውቀት ያላቸው ተመርጠው ከሀገር ውጭ ተፈላጊነታቸው ከፍተኛ የነበሩትን ከአርባ በላይ መምህራን በችሎታ ማነስ በሚል ሰንካላና የማይታመን ሰበብ እንዲገለሉ ሲደረግ ዩኒቨርሲቲው ራቁቱን ቀረ። አዳዲስ መምህራን ስራውን እንዲረከቡ ሲደረግ አዲስ ተረካቢዎቹም አቅማቸውና ልምዳቸው በፈቀደ በወቅቱ የነበሩትንና ቀጥለው የሚቀላቀሉት አስተማሪ በማጣት እንዳይስተጓጉል ጥረው አሁን ያለበት አድርሰዋል። አሁንስ ቆሻሻ ያለው እጅ በሽታ የሚባሉት የአንጀት ህመምና ኮሌራን ጨምሮ ነው። ቆሻሻ ያለው እውቀትም የሀገርን ውስጣዊ ህመም ከማባባስ በዘለለ ፋይዳ የለውም። አሁንስ ደግመን እንጠይቃለን። አሁን ግን ዩኒቨርሲቲውና ሀገራችን ያለችበት ሁኔታ የተግባቡ አይመስልም። ቀደም ሲል የተገለሉት በከፊልም ቢሆን ተመልሰዋል። ቀደም ሲል ሲሰሩ የነበሩት ልምዳቸውን አካብተው ያሉበትን ክፍል ወይም ዲፓርትመንት በበቂ ሊወክሉና ስለ ሀገራችን እውነታ ሊናገሩ ሊሞግቱ የውጭ ኃይሎችን ድንፋታ ሊያቀዘቅዙ ይችላሉ። ዩኒቨርሲቲያችን በተፈራረመው የመግባቢያ ሰነድም ፈራሚዎቹን በመጋበዝ በሀገር ውስጥ ያሉትን በማካተት እጅግ ጠቃሚ የሆኑ አውደ ርዕዮች በማዘጋጀት የሀገራችንን ችግሮችና መፍትሄውን በሀገራችን ላይ የሚሰነዘረውን የተዛባ አስተያየት ሊያቃኑ እንዲችሉ መምከር መደገፍ የሚያስችል መርሃ ግብር ሊነድፉና ለውጭ ዓለም ሊያሳዩ ሊገልጹ እየተቻለ ለምን ችላ ተባለ የሚል ጥያቄ ያስነሳል። ዩኒቨርሲቲያችን አንድ የኤፍኤም ሬዲዮ አለው። ጣቢያው በብዛት ስለ እንግሊዝ፣ ጣሊያን፣ ስፓኒሽ የኳስ ቡድኖች ነው የሚሰማበት። ይህን ሳዳምጥ ምን አለ እነዚህ ሰዎች አጠገባቸው ያሉትን ምሁራን በጣቢያቸው እያቀረቡ በተለያየ በሀገራችን ላይ ስለሚነዛው የሐሰት ቱልቱላ እውነቱን ቢያስታውቁ ብዬ እቆጫለሁ። ይህን ቁጭቴን የጎንደር ዩኒቨርሲቲ በአግባቡ አስጠንቶ አንድ ቁም ነገር ያለው በጥናትና በምርምር የተደገፈ መጽሐፍ ማሳተሙን ሳይ ብቸኛው ተዘዋዋሪ ሞጋችና የተማሪዎችን ጥማት የሚያርሰው ዶክተር ዳኛቸውን ሳይ ተመስገን ብልም የአዲስ አበባ ዩኒቨርሲቲስ መች ይሆን ዶክተር ዳኛቸውንና የአዲስ አበባን ዩኒቨርሲቲዎችን ሞጋች ምሁራንን የሚያገናኘው ብዬ እንደገና ቆጫለሁ። እባክዎ ክቡር ፕሬዚዳንት ከታሪክ ተወቃሽነት እንዲድኑ በዩኒቨርሲቲው የሚታየውን ክፍተት ቀና አስተሳሰብ ካላቸው ጋር በመምከር ዩኒቨርሲቲው ሊደርስ የሚችልበት ደረጃ አድርሱት። የሬዲዮ ጣቢያውን በማይረባ የውጭ የኳስ አበደች ፕሮግራም ከሚሞላው ፊቱን መልሶ የሚሻሻልበትን መንገድ የሚጠቁም እንዲሆን ቢደረግ ጠቀሜታው የባሰ ይሆናል። ከፍ ካለ አክብሮቴ ጋር ደበበ እሸቱ። የሰኔ 11 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።